ዋትስአፕ ገራሚ ሆኖ አብሬሎ ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንዴት ሰነበታችሁ እንዴት ናችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ይመስገን በጣም ደህና ነኝ ሰላም ነኝ እናንተም በያላችሁበት ሰላም ሁኑልኝ ዛሬ አፕዴት ስለተደረገው አዲስ ዋትስአፕ ቤታ ቨርዥን ነው መነግራችሁ አሪፍ አዲስ ነገር ይዞ መጥቷል ብዙ ጊዜ ዋትስአፕ እንዲኖረው መኘ የነበረው ነገር ነው ይዞ የመጣው ይሄ አዲስ ነገር ምንድነው እሱን ነግራችኋለሁ ከዚህ በፊትም ስለ ዋትስአፕ የሰራኋቸውን ቪዲዮዎች ያቸው እንደሚመቻችሁ ተስፋ አደርጋለሁ አሪፍ ነገሮች ታገኙባቸዋላችሁ ቪዲዮንም ደግሞ ስታዩ ላይክ ማድረጋችሁ እንዳትረሱ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ ሰብስክራይብ አድርጉ ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ እውቀቶችን ሼር እንደራረጋለን በመጀመሪያም የመጨረሻ አፕዴት የሆነውን ዋትስአፕ ስልካችን ላይ መጫን አለብን የአፑን ሊንክ ዲስክሪፕሽን ቦክስ ላይ የመጀመሪያው ኮሜንት ላይ አስቀምጬላችኋለሁ በተጨማሪም ቴሌግራም ቻናሌ ላይ ራሱን አፑን አስቀምጬላችኋለሁ ጆይን አድርጋችሁ ከፈለጋችሁበት ዳውንሎድ ማድረግ ትችላላችሁ ከዛም ስልካችሁ ላይ ጫኑት ይህ አዲሱ አፕዴት ይዞት የመጣው ነገር ምንድነው መሰላችሁ ልክ እንደ ቴሌግራም ቫይበር ሜሴንጀር ስቲከር መላላክ እንድንችል ተደርጓል እስካሁን አለመኖሩ ራሱ በጣም የሚገርም ነገር ነው ለሆነ ሰው ስልክ ላሳያችሁ መልእክት መጻፊያው አጠገብ የምትገኘዋን የኢሞጂ ምልክት ስነካት ኢሞጂዎች ዝርግፍ ይላሉ ከነሱ ስርም የስቲከር ምልክት ትገኛለች እሷን ነካታል እዚህ ዋትስአፕ ላይም አንድ ስቲከር ተጭኖበት መጥቷል አብሮ እሱም ይሄን ይመስላል ይዩት የድሮቹ ዋትስአፕ ላይ እቺ የስቲከር ምልክት አልነበረችም ስልክም ላሳያችሁ ተጨማሪ ስቲከሮችን ለመጫን ከፈለግን ደግሞ እዚህ ጋር የመደመር ምልክቷን ነካታለን ያኔ ተጨማሪ ስቲከሮች እናገኛለን እነሱንም ለመጠቀም ከፈለግን ከጎናቸው የምትገኘውን የዳውንሎድ ምልክት እናካታለን አሁን ላይ ወደ 12 የሚጠጉ ስቲከሮች ብቻ ነው የሚገኙት ነገር ግን ወደፊት በጣም ብዙ እንደሚኖሩ እርግጠኛ ነኝ ልክ እንደ ቴሌግራምም ሰዎች የራሳቸውን ስቲከር እየሰሩ ማስገባት እንዲችሉ እንደሚደረግም እርግጠኛ ነኝ እነዚህንም ዳውንሎድ ያደረግናቸውን ስቲከሮች ለማወቅ ከፈለግን ማይ ስቲከርስ የሚለው ላይ ነክተን ማየት እንችላለን እነዚህንም ዳውንሎድ ያደረግናቸውን ስቲከር ለመጠቀም ባክ ብለን ወደ መጀመሪያው እንመለስና ከነሱም ውስጥ እየመረጠን ለምንፈልገው ሰው መላክ እንችላለን ስልክም ላሳያችሁ ወደ አብሬሎ ኤችዲ ቤተሰቦች ይሄን አዲሱን የዋትስአፕ አፕዴት እንደተመቻችሁ ምንም ጥርጥር የለኝም አፑን ከዲስክሪፕሽን ቦክስ ወይም ከኮሜንት ላይ ታገኙታላችሁ እንዲሁም ቴሌግራም ቻናሌ ላይ ጆይን አድርጋችሁ ቀጥታ አፑን ዳውንሎድ ማድረግ ትችላላችሁ ወደ አብሬሎ ኤችዲ ቤተሰቦች የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ ፌስቡክ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ ቪዲዮዬንም ለጓደኞቻችሁ ሼር አድርጉት በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ ሰላም ቆዩኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው